ኢትዮጵያ ተስፋዎች ሕፃናነን ልጆች የሀገራችን ተስፋዎች የነገዎቹ እንቁዎች እንቁዎች የኢትዮጵያ ተስፋዎች ሕፃናነን ልጆች የሀገራችን ተስፋዎች ሕፃናነን ልጆች የሀገራችን ተስፋዎች ሻሞ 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 ቅደቡ ብሩህ ተስፋ አንግቡ የነገይቱ ኢትዮጵያን እንድትረከቡ የነገዎቹ እንቆች ተመልካቾቻችን እንዴት ናችሁ? በዝግጅታችን ፈታ ዘና እንድትሉ ምኞታችን ነው። አሁን ወደ ውድድሩ እንሄዳለን። ወደ ውድድሩ ከማለፋችን በፊት ግን ከእንቆቻችን ውስጥ ደግሞ አንዷን አስተዋውቃችኋለሁ። ወደ መድረኩ በክብር ሸኙልኝ ዳግማዊት ሸዋንግዛውን። እንቆች የኢትዮጵያ ተስፋዎች። ትንሽ ሰላም ሁሉ ነገር ኦኬ? አይ በጣም ጥሩ። ዋናው አሪፍነት ነው። እኔ ነኝ አንደኛ መውጣው ይያልሽ። እዛ ሰቀውጪው ነበር ሳምንት አረለ? አይ በጣም ደስ ይለኛል። ይሄን ዙር በበቃት ተወዳድሬ አልፋለሁ ብለሽ አስበሻል? እንዴት ተዋናይ ለመሆን ፈለግሽ? እኔ ተዋናይ መሆን ፈለግኩት ከዚህ በፊት ትምህርት ቤትም የተለያዩ ታላንቶችን አሳያለሁ እና ደግሞ ቤቶች ድራማ ላይ እዚሁ ድራማ ላይ ርስቴን መከታርጌ ነው መራመደው እዛን ክንያስ ነው። በጣም አሪፍ። ቤቶች ድራማ ላይ ርስቴን ሆነሽ ሰርተሻል? አይ ሰርቻል አቅም ግን የርስቴን ገጸ ባህሪ ለመላበስ ፈልጋለሁ። ኦኬ። ስለዚህ በቃ በጣም ኢንስፓየር ታደርግሻለች። በጣም ጥሩ። የትምህርት ቤት ነው የምትማሪው? ግሎ ስኩል። ስሙን ታመጡታላችሁ። እኛ እኮ ግራ ነው የገባን። ደጃዝማች ምናምን ነው እኛ የተማርነውላቸው። ለዛ ነው በጣም የሚያስገርመኝ ነገር። ግን ምን ስለሆንሽ ነው አይጥ የምትፈሪው? ምን ስለሆንሽ? ምንም አልለውም። ማለት ቤት ውስጥ በአብዛኛው አይጥ ይገባል። እሺ። ለዛ ስንተኛ ምናምን ሌሊት ከእንቅልፍ የራሱ ስባንን ፎጅ ስታንቆራቆር በጣም ነው የምፈራው። አረ እንዴ ተተናኩላሽ ነው? አይ ሳይሆን ተንተን በቃ ልብስ ምናምን ስፍቅ ጆሮዬ ውስጥ የሚገባው ድምፅ ይፈራለሁ። እዛ ስለሆነ ትፈሪያለሽ? ኦኬ። እንዴ አይጤ አየሁ መስሎኝ ነው። አይዞሽ አይዞሽ፣ ተረጋጊ። እዚህ አትኖርም፣ ተረጋጊ። በጣም የሚያስደስትሽ ነገር ምንድን ነው በህይወትሽ? በህይወቴ ሰርፕራይዝ ስደረግ። ሰርፕራይዝ ስትደረጊ በቃ አይጧን አምጣት ነግሮ ሰርፕራይዝ የለማ። እኔ ግን ስሰማ ደግሞ በጣም የሚያስደስታት ጋዜጠኛ መሆን ነው። በጣም ጋዜጠኛ በታለንት ነው። በታለንት ከሆነ እንደዛ ነው። በስራ ሰርፍ ማለት ነው። ትምህርቴን ከጨረስኩ በኋላ ጋዜጠኛ መሆን በጣም ፍላጎት አለኝ። ማለት እንደነ አስፋው መቅደስ እንደነሱ ጋዜጠኛ የመሆን ፍላጎቱ በጣም አለሽ። በጣም አሪፍ። አሁን ለምሳሌ አሁን የምትወዳደሪው በትወና ነው። ለጋዜጠኛው ለጋዜጠኝነቱ ይረዳኛል ብለሽ ታስባለሽ? አዎ። እንዴት ማለት? አሁን በትወናው ዘርፍ ካለው ወደፊት ደግሞ ትወናና እሱን ጎን ለጎን ለማድረግ ማለት ወይ ደግሞ ተዋናይ ከሆንኩኝ ጋዜጠኝነትም ሊመጣልኝ ይችላል በማለት በሚል ነው። ሁለቱም አርት ነክ ስለሆኑ እነሱ ነገር ላይ ተመጋጋቢ የሆነ ነገር ስለሚኖራቸው እሱ ይረዳሻል ብዬ ተስፋ አድርጋለሁ። የት ነው ሀገርሽ? ማለት የተወለድኩት አይደለም ሀገርሽ፣ ሀገር ያንቺ ሀገር ኢትዮጵያ ነች። እስቲ ስለ ኢትዮጵያ ያለ ነገር በይኝ። ኢትዮጵያ የጀግኖች ሀገር ነች። አሁን አድዋን በማስመልከት እቴጌ ጣይቱ ነኝ ሰርቼ ነበር ትምህርት ቤት እና ኢትዮጵያ ለእኔ ቃላት ያጥረኛል ለመግለጽ። በጣም ልዩ ሀገር ነች። ደስ ይላል በጣም ኢትዮጵያን መውደድሽን የገለጽሽበት መንገድ ደስ ይላል። እኛም እንግዲህ ተስፋችን እናንተ ናችሁ። ጦርነት ላይኖር ይችላል ወይ ከሌላ ሀገር ጋር የምንዋጋበት ታሪክ ላይኖረን ይችላል ከዚህ በኋላ። ግን አሁን እንዳልሽው የጣይቱን ግን ወኔ ይዘሽ ስራ ላይ ሀገርሽን መርዳት ላይ በዛ ወኔ የምትነሽ ከሆነ ኢትዮጵያን መቀየር ከሚችሉት አሁን ታዳጊዎች ውስጥ አንዷ ትሆኛለሽ ብዬ ተስፋ አረጋለሁ። እሺ፣ አመሰግናለሁ።
ዛሬ ምን ልታቀርብልን የተዘጋጀሽ? ዛሬ ላቀርብላችሁ የፈለኩት የአሮጊት ምታማ አሮጊት ሆኜ ነው። ምን ምትል? ምታማ። ሐሜት ምታማ። አዎ ሐሜተኛ። ኦኬ። ሐሜተኛ አሮጊት ሆነሽ ነው የምናይሽ ማለት ነው። እሺ መቼም ያው የፕሮግራማችን ተከታታዮች ሁሉም ያንቺን አክቲንግ በጣም እየጠበቁት ነው ያሉት። ሁሉም ተመልካቾቻችን ምን ተሰራ ይሆን እያሉ እየጠበቁ ነው። እኔም በጣም ጓጉቻለሁ ያንን ነገር ለማየት። መልካም እድል እንዲሆንልሽ እመኛለሁ። ወደፊትም ያሰብሽው እንዲሳካ ምኞቴ ነው። አመሰግናለሁ። መልካም ትርኢት ይሁንልሽ። እንግዲህ እና አመሰግናለሁ። እንዴ ማን ነው በእውን ሰዓት የሚታመነው? አረ እንዴ እሷ እኔን እንደዛ ታማኛለች እኮ እሷ እንዴ አረ እንዴ ስንቱን እንዳላማ ነው አሁን እሷ እኔን መንገድ ላይ የማን ገበኔን እኮ በተነችው። ጠፋተኛ እኮ እኔ ነኝ ራሴ። ምን አለ አፌን ዘግቼ ብቀመጥ። ሆ እንዴ አረ ደሞ ብርቱካንን እንደዛ እንዳላማናት አሁን እኔን ታማኛለች። ብርቱካንን እንደውም ሽሮ ብቻ በቃ ሁሌ ቤቷ ሽሮ የምበላው አንድ ቀን አልፎላት አያውቅም እያለን እንዳላማናት አሁን እኔን ታማኛለች። አረ ሆ እንደው መድኃኒዓለም እኔ እኮ መድኃኒዓለም ያገኛል። መድኃኒዓለም እንደው የውስጤን ሰው ምን ያደርግልኛል? የውስጤን እግዚአብሔር ያውቃል እኮ እንዴ። እኔ እኮ እንደው እሷ ነች እንደው እንደ ሰይጣን ድግፍ እያለች እንደው በቃ የምታሳስተኝ እንጂ እኔ እኮ በቃ አላወራ ቁጥብ ነኝ። በቃ በተፈጥሮ ምን ይሁን እንዲያው አላ እኔ አላቅም። እንደው ቆይ ትደውል ደግሞ ማናገራት መስሏታል እንዴ? ትደውል ብቻ እንኳን በመደወል በስልክም ማነው በአካል እንዴ? ቆይ እንዴ ደወለች። ቆይ አላነሳም ላንሳው። አይ አላነሳም። አይ ቆይ ምን አፊ እኮ እንዲሁ ቆይ ላንሳ። ሄላው ውይ የኔ ወድ እንዴ፣ ሌላ ወሬ ልነግሪ ነው እንዴ? ና ቡና ደረሰ። እሺ እኔ እናት መጣሁ ጠብቂኝ። ወይኔ አንቺ ቆንጆ ሆድሻሽ ነው። አይ አዎ እናቴ። እሺ መጣሁ እናቴ መጣሁ ጠብቂኝ። ደግሞ ስለዛች ስለ ብርቱካን ድጋሜ ሌላ ወሬ ያለ እነግርሻለሁ። እሺ ልና ሰቆ ዶንዶ ዝም ብሎ ቀንዶ እናቴ ቻው መጣ። የነገዎቹ እንቁዎች እድሜያቸው ከአምስት ዓመት እስከ 12 ዓመት የሆኑ የሕፃናትና ታዳጊዎች የትወና ውድድር ፕሮግራም አንደኛ ዙር ተጀመረ። በአንደኛው ዙር ተከታታይ ሳምንታት የተለያዩ ልጆች እየቀረቡ የትወና ብቃታቸውን ያሳያሉ። ብልጫ ያመጡ ከአንድ እስከ 10 ተመርጠው ይሸለማሉ። በተጨማሪም በቀጣይ በምንሰራው የቴሌቪዥን ተከታታይ ድራማ ላይ እንዲተውኑ ይደረጋሉ። በአንደኛው ዙር ከአንደኛ እስከ 10ኛ የሚወጡትን 10 ልጆች ለመለየት ሌሎች ዳኞች አንሰይምም። የሚዳኙት እርሶ ራስዎ ነዎት። አንድ ጊዜ ለልጆ ድምፅ ይሰጣሉ፣ ሌሎችም የእርሶ ልጆች ናቸውና በሚዛናዊነት ያለ አድሎ ሁለት ጊዜ ድምፅ ይሰጣሉ። ከዛ አሸናፊዎቹ ይለያሉ። መልካም እድል። የነገዎቹ እንቁዎች ክቡራንና ክቡራት፣ የነገዎቹን እንቁዎች ፕሮግራም እየተከታተላችሁ ትገኛላችሁ። በዝግጅታችን በጣም እየተደሰታችሁ እንደሆነ ተስፋ እናደርጋለን። አሁን ደግሞ ወደ ሌላው እንቁ እንሄዳለን። ረያን ኑር ሁሴንን ተቀበሉልን። እንቁዎች እባክህን ቁጭ በል። እንዴት ነው? ሰላም ነው? ሰላም። ሁሉ ነገር አማን? ሁሉ አማን። በፖሊስ እየተፈለክ ነው አሉ። የሆነ ጥፋት አጥፍቼ። ምንድን ነው ጥፋቱ? አይነገርም። እኔ ግን አሁን ለሰው ለተመልካች እናገራለሁ። ኮምፒውተር ሀክ ታደርጋለህ ደግሞ አሉ። እሱ የተርፈ ጊዜ ሰራ ነው። እሱ እንደውም የትርፍ ነው። ምንድን ነው ሀኪንግ በጣም ደስ ይልሃል? አንዳንድ ይስደበረ መደበረኝ ነው እንግዲህ ሀክ ማድረግ። የማንን ሀክ አድርገሃል? ብዙ ከመሆናቸው የተነሳ አላቃቸው እየጠፉብህ ነው። ስለዚህ እንጂ ሀኪንግ በቃ አንተ ጋር ነው ያለው አደለ? ቆይ እሱን እንግዲህ
كبيت سبقان نورا بطال نار كان نقاش نور سينغا شي كواسم دومو بتعب نم تودو عرلا بتعب مدل تشوت على كواسم نام يمان ندناكين اني يا رونالدو ندناكين رونالدو كريستيانو رونالدو أقبلت سوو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 
ጋር የታወቀች ናት። የት ነው የምትማረው? አንዳርጌ። አንዳርጌ? አንዳርጌ። ጎሽ አየህ፣ ኢትዮጵያ ይስመጣልን። እስካሁን ብትስጠይቃቸው ስጠይቃቸው ደጃዝማች አንዳርጌ የሚለኝ ነው የጠፋው። አሁን ደግሞ መታንታ አልክ። አሪፍ ትምህርት ቤት ነው? አዎ በጣም አሪፍ ትምህርት ቤት ነው። ዛሬ እንግዲህ በቃ በቃ ውጤ ልታረገው ነው። እኛ ደግሞ በጣም በጉጉት እየጠበቅ ነው ያለው ረያን ነው። እንዴት ነው ዛሬ? በጣም ተዘጋጅቼበት የመጣሁበት እንትን ነው እና ላቀርብ ዛሬ ያሰብኩት አንድ አባት በጣም በልጁ ተናዶ ትምህርት ቤት አስተማሪዎቹ የነገሩት ነገር በጣም አናዱት ልጁን ሲቆጣው ነው። እሱን ነገር በደንብ ልትሰራ ተዘጋጅተዋል። ቆንጆ አድርገህ ትሰራዋለህ። ቤት ሁሉንም ነግረን የመጣው ዛሬ በእኔ ጣሉት ብለህ። አሁን ወደሚቀጥለው ዙር የምታልፍ ይመስላል? አልፋለሁ ብዬ አስባለሁ። ምንም ጥያቄ የለውም የምትለው። እኛም እንግዲህ በጣም ጓጉተናል፣ እሱን ለመቀበል ለማየት በጣም ተዘጋጅተናል። አንተ ደግሞ ቆንጆ አድርገህ ትተውነዋለህ ብዬ አስባለሁ። ትወና ትወዳለህ? በጣም ነው የምወደው። ከተዋናያን የማን አድናቂ ነህ? ታሪኩ ባባ በጣም ይመቸኛል። ታሪኩ ብርሃኑ እሱም በጣም ትወደዋለህ? በጣም አሪፍ። እንግዲህ በጣም ቆንጆ ቆንጆ ስራዎች ሰርተህ ለወደፊት ደግሞ ትልቅ ቦታ እንጠብቀሃለን። ወደፊት ግን አሁን ትምህርትህን ስትጨርስ ስትመረቅ ምን መሆን ነው የምትፈልገው? እግር ኳስ ተጫዋች መሆን እፈልጋለሁ። ግን ከትምህርቴ ጋር መስራት ስለምፈልግ ዶክተር ነው መሆን እፈልገው። ዶክተር መሆኑን ትፈልጋለህ? ኳስ እየተጫወትክ ልትወጋ መርፌ ነው? እንደዛ ነው ያው አንዱ ነቃ ለጠመውን እዛው አከመዋል። በቃ እዛው እያከምክ በጣም አሪፍ ነው። ታዲያ ትወናውስ? እስቲ እናስብበት። አይደለ? አዎ። ዛሬ ጥሩ አድርገህ ስራ እንጂ ከዛ በኋላ ሁሉም ሰው ሲያካጨበጨበልህ ደግሞ ቤት ሄደህ ትወናውንም ደግሞ ልሞክራት ብለህ ታስብ ይሆናል አይደል? በጣም ጥሩ። እንግዲህ ረያን በጣም እንጠብቀሃለን። እኔም በጉጉት እየጠበቅኩ ነው ያለሁት። ቆንጆ ትወና እንደምታሳየን ተስፋ አደርጋለሁ። ክቡራትና ክቡራን፣ ረያንን እንግዲህ በጉጉት እንጠብቀዋለን። መልካም ፕሮግራም ይሁንላችሁ። አንተ ሰማውልህ አስተማሪህን አግኝቻል ነበር። እንዲ አንተ የቀረው ይቅር ፋዲስ ዳንጀረስ ስትባል ፈረስ ትላለ ናለ ይፍረስ። አዎ ናለ ይፍረስ። እንዲ አንተ የጋሽ ካንቄ ልጅ እንደ በፊዚክስ መምህራን ቀጠቀጠ ተማሪ አንተ የጋሽ ካንቄ ልጅ በኬሚስትሪ መምህራን ቀጠቀጠ ተማሪ አንተ ቁጭ ብለህ መስኮት ስቆጥር ነው የምትውል አለ። ደግሞ ጠጠል አትፍጥጥብኝ። እንቁላል ማያለኝ ይዘ ወይ አላነበብክበት ወይ ታሪክ አላወክበት ወይ ሀገር አላየህበት። ጠጠል ደግሞ ታወራለህ። እዚህ ነጭ ነጩን ስታይ ከርመ ነው። ቆይ ጥቁሩን እንድታይ ነው ማድረግ። ጠጠል ስላዳመጣችሁኝ ከልብ አመሰግናለሁ። ክቡራንና ክቡራት፣ እንግዲህ የነገዎቹ እንቁዎች ፕሮግራማችን ፈታ ዘና እያደረጋችሁ እየቀጠለ ነው። አሁን ደግሞ አንድ እንቁ ወደ መድረክ ጠርቼ ያስተዋውቃችኋለሁ። እናንተ ደግሞ በሞራል ትቀበሉልኛላችሁ። ማርያማዊት ፍጹም ወደ መድረክ። የኢትዮጵያ ተስፋው። እንዴት ነሽ? ሰላም ነው? ሁሉ ነገር አሪፍ ነው? በዚሁ ቀጥታ ወደ መድረኩ እየሮጥሽ ለመግባት ተዘጋጅተሻል? ቴቴቴቴ እኛ ደግሞ ቆይ እስቲ እናውራ ትንሽ ምናምን ብዬ እኮ ያስቀረው ደስ ነኝ። እኔ የምልሽ ዘፈን እሷ ጋ ነው አልኩ። እኔ ጋ ነው? ምንድን ነው? የተለያየ ቋንቋ ዘፈን ትችያለሽ?
ይችላል ኬት መጣ እንግዲህ ዩቲዩብ ላይ ሰርች ያረኩ ነው ለማመደው እና የሁሉንም ትቻለሽ የሁሉንም ሳይሆን ያ የተወሰነ ምን ያህል ይሆናል ለምሳሌ ለምሳሌ የኮሪያ የእንግሊዘኛ ያማርኛ ኦኬ እስቲ እንስማ የትኛው ያፈልክሽ እሺ የ ቀንጨብ ቀንጨብ ይያረክሽ አርግልን እስቲ እሺ ያ ካማርኛው ጀም እሺ አያምጣው ነው እንጂ አያድርስ የሰው ሰው ተወዶ የታልክስ ምነው ፍቅር ትጥቄ ሊያስፈታኝ በኔው በጭምቷ በረታው ባንተ ቦታ ቢያደርገኝ ምነው በሆንኩኝ ግድ የለሽ ባንተ ቦታ ቢያደርገኝ ልቤን ከልብ እንዳይሸሽ ኮሪያውስ ምን ይላል? ኮሪያው ደግሞ የከዳንስ ነው ዳንስ አለው ግን ዘፈን ብቻ እሺ እሺ መጀመሪያ ላይ በእንግሊዘኛ ከዛ black pink new area pull on the sheet pull on the sod they got a trickles for chiagachi akuchara shagitago they got a no one this called a bosco I say come come my knee cross the light up the stars they no one to see ya kiss you goodbye goi swamming butra leto mi say ide doi hanan tu se ha how you like that wow koncho hanno bijeshal be koreanya mun walenno alaqam ene mirasu alaqam አይ በጣም አሪፍ ነው ጎበዝ ነሽ በጣም ዛሬ ምንድነው የምታቀርብልን የማን ነው የተዘጋጀሽበት ዛሬ የጣይቱን ግጥም አረ በስማ የጀግናይቷን አህ ቲቲቲቲቲ የጀግናይቷን እያቀረብሽ ግን አንቺ የሆነ የምትፈሪው ነገር ግን አለ የለም ምን ምን ማትፈሪ የለም ውሃ ትፈሪያለሽ ውሃ እኮ ልብሴን ሲነካኝ ፈራለሁ ለምንድን ነው እንት እኔ ህፃን እያለሁ ማልወድም ነበርና ከዛ እኔ ጀመርኩት ውሃ በጣም ልብሴን ሲነካኝ አልወድም አሁን ትልቅ ሰው ስትሆኝም አትወጂም ህፃን እያለሽ አሁንማ እየለመድኩ ነው አሁን እየለመድኩ ነው አሁን እየለመድሽ ነው አይ በጣም አሪፍ ቀስ እየተባላየሽ ሁሉም ነገር ይለመዳል ማለት ሁሉም ይቻላል አዎ እንዴ ውሃ ደግሞ ምንድናት አሁን ዘፈኑን ተጫውተሽልናል ግን አንቺ በጣም ገጣሚ ነሽ ደሞ አሉኝ ግጥም ጎበዝ ነሽ? አዎ። እስቲ የሆነች ግጥም ደሞ ንገሪ። በራሴ ነው የገጠምኩት። በራስሽ ህይወት? አሳይሆን በራሴ ባይምሮይ። ባይምሮሽ እኮ የራስሽ ፈጠራ ነው። አዎ። እሺ። እሺ ስለእናትም ስለሀገርም ነው የገጠምኩት አሁን በቃሌ ቻልኩት ስለሀገር። በቃ እንደውም ደስ ይለናል። ያው ነው ሁለቱ። ያው ነው እናትም ሀገር ናት። ሀገሬ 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 የምወዳት የኔ ሀገሬ ሀገሬ ብዬ ስጠራት ስማ ደስ ይለኛል የምመካባት ሀገሬ ሀገሬ ስምሽ ይጣፍጣል ምን ብዬ ልንገርሽ ስላንቺ የውስጤን ምን ብዬ ላስረዳሽ ስላንቺ ሐሳቤን ተራራሽ ወንዝሽ ሸለቆሽ የ13 ተር ጸጋሽ ቋንቋሽ ብዛቱ ቁጥሮችሽ ሲያምሩ አሉ በየአይነቱ ያክሱም ላሊበላ የፋሲል ግንብሽ ግሩም ነው ድንቅ ነው ሁሉም ታሪክሽ እናት ማለት እናት ማለት እናት ማለት ሀገር ሀገር ማለት አንቺ እናት ማለት ሴት ናት እናትህ እህትህ አክስትህ ሚስትህ ጎረቤትህ እናት ማለት ሴት ናት የሁሉም መኖሪያ ቸር ኢትዮጵያዊ ናት ዋው ራስሽ ነው የገጠምሽ ይሄን አዎ ራሴ ኦ በጣም ጎበዝ ነሽ እንግዲህ አሁን የጣይቱን ነው የምትሰሪው በዚህ ላይ ደግሞ ስለ ሀገር ቆንጆ ግጥም ከራስሽ ገጥመሽ አቅርበሽልናል በጣም ደስ ይላል ስለዚህ ስለ ሀገርሽ ደግሞ ስለ ኢትዮጵያ ያለሽን አመለካከት ደግሞ እንስማ እሺ እኔ ስለ ኢትዮጵያ ነግሬም አልጨርሰውም ከሁሉም ሀገራት ኢትዮጵያ ነች በቀኝ አልተገዛች ሀገር እና እቴጌ ጣይቱም በሴትነቷ ጦርነት አልፈራም ብላ ተዋክታለች እምዬ ሚሊሊክም ተዋክቷል ያው ኢትዮጵያን በቃ ጀግኖች አባቶቻችን እስካሁን አቆይቷታል ኢትዮጵያ የተወለድኩባት ያደግኩባት ሀገሬ ነች ወዳታለሁ በጣም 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 ዋው አሁንኛ ያገናኘን ዛሬ ምን እንደሆነ ታቂያለሽ አይደለ? አዎ ይሄ ምርጥ ተጎናሽን ለማየት ሁሉ
ሁሉም ሰዎች ተሰብስበው እየጠበቁሽ ነው በቴሌቪዥን እያዩሽ ነው እዚህ ሆኖ መድረክ ላይ ስትሰሪ በጣም ለማየት ብሶ ጓጉቷል ስለዚህ ቆንጆ አድርገሽ ሰርተሽ ደሞ ዋው ይያል እንድናጨበጨበለሽ እ በደንብ ተዘጋጅተሽ ነው የመጣሽው አይደለ አ ስለዚህ እንግዲህ እኛም ከህዝቡ ጋር ሆነን ቁጭ ብለን እዚህ ቁጭ ብዬ በደንብ አሁን ምን እንደምትሰሪ ገብተሽ በደንብ ለማየት በጣም ጓጉቻለሁ መልካም እድል ይግጠምሽ አመሰግናለሁ ክብራትና ክብራን እንግዲህ ያው ማርያም አይተን ወደ ቦታዋ በሰላም እንሸኛትና እዛ ሄዳ ደግሞ ጣይቱን እንዴት አርጋ እንደምትሰራ አብረን እንመለከታለን መልካም ቆይታ ብርሃትን ከጀግንነት እንዲያው ሳይማሩ ሙሉ ዕውቀት ታየኮ በጣይቱ በዚያ ጀግና የሴት ብርቱ ጠየቀችው ንጉሱን ያን ታላቅ ሰው ምኒልክ ስጠኝ አለችው ሱሪውን ልትመራ ጦሩን ያድዋው አየችውና ችላ ሲል በዘመቻው ሲዋልን ንጉስ ሆይ እኔን ይስሙኝ ዘመቻውን እምቢ አይበሉኝ እምቢ ካሉኝ ሱሪ ስጡኝ እመራለው ዘመቻውን እገጥመዋለው ጣሊያንን ዮገኔ ሀዘንባ አይሆንም ጩኸት አልባ ኢትዮጵያን የሚገዛት ጣሊያን ሳይሆን የሩቅ ጠላት ኢትዮጵያዊ መሆን አለበት ቀኝ መሆን ያመናል ከሬት በላይ ይመረናል አለች እኮ ንግስቲቱ ኢትዮጵያዊ ጀግናይቱ ሱሪውንም ሳይሰጣት ንጉስ ሚኒሊክ ዘመተላት ጣይቱንም በጎን ይዟት ድሉም የእነርሱ ሆነ ድል በኢትዮጵያ ተበየነ የጣይቱም ስም ገነነ የነገዎቹ እንቆች እንደቀጠለ ነው በፕሮግራማችን ተደሰቱ ተዝናኑ ፈታ በሉ አሁን ደግሞ ምን ሄደው ወደ አንድ እንቁ ልጅ ይሆናል ኤልያስን ወደ መድረክ ጋብዙልኝ የነገዎቹ እንቆች እንቆች ለኔ ሰላም ተጋበሉ ለዚህ ፈታ በልበት አዎ ተስማ ደሞ በጣም የሚገርም ነገር ፏ ብለን የመጣው መዘነጥ ደሞ በጣም ተወዳለ አዎ ታው እንጂ ማች ለመድከው እንደዛ አቤትስ ሁሌ ስለማረጋው አዎ ቤትስ በቃ ቆምሳጥን ውስጥ ቁጭ ምን ልብስ የለም አዎ የወጣ መቀየር ነው እንደዛ ማንን አይተ ነው ግን እንደዛ መዘነጥ ምናምን ነው በራስ ነው አንደኛ በራሴ ነው ሲቀጥል ደግሞ ሌላ ጊዜ በቴሌቪዥን ምናምን ሳይ ያስደስተኛል ደሞ አትፈራም ነው ቁጣ በጣም ትፈራለ አ ለምንድን ነው እኔ እንጃ ለምን ደስ አይለኝ ከውትላል ኦኬ ስለዚህ ምንድነው መፍትሄው የሚሆነው እንዳትቆጣ የሚያስቆጡ ነገሮች ጋር መራቅ እሺ ቀላሉ ነገር አይደለም አ ዛሬ ምንድነው የተዘጋጀልን ምን ለመስራት ምን ለማሳየት ዛሬ የተዘጋጀሁት እንግዲህ ስለ እድር ቤት ነው አ እድር ቤት አሰራር የድር ቤት ሁኔታ ልታሳየልን ሼባ ሆነ ነው የምትመጣው ማለት እ ቆንጆ አርገ ተተውነዋለ እሺ አረለ ለሱ በደንብ ተዘጋጅቷል አ ይሁን በዚህ በቴሌቪዥን የሚያዩ ሁሉም አንተን ለማየት አሁን ተዘጋጅቷል እ ኤላ ምንድነው መድረክ ላይ የሚያሳየን ብለው ነው የተዘጋጁት ስለዚህ እነሱ ማስደሰት አለበት እኛም ሽያረግን ኤላ ኤላ እንድንል ነው ማረግ ያለበት እሺ በጣም ጥሩ አሁን አንተ በራስህ በተለየ አምስተኛ ክፍል ላሉ ከዛም በታች ላሉ ልጆች አሁን እንዳንተ ጎበዝ እንዲሆኑ ዘናጭ እንዲሆኑ ምንድነው የምታስተላልፈው መልእክት ያው አንደኛ በትምርታችንም ጎበዝ ተማሪ መሆን እንዳለብን እና ቤተሰቦቻችን ታላላቆቻችን ማክበር እንዳለብን እሱን አስተላልፋለሁ በጣም ጥሩ በጣም ብዙ ፍሬንዶች አሉ ማለት ተግባቢ ነህ ይሏል አ ነፍናቸው ፍሬንዶች በጣም አረላ ሁነት ከየት አገኘው ይሄን መግባባት? ያው በቃ እኔ እንጃ ብቻ መግባባት በጣም ደስ ይለኛል። ካገኛችሁ ጋር አግባባለሁ። ቅድም ራሱ አሁን እዚህ ጋር ስመጣ አላቀው ነበር ተግባብቻለሁ አንድ ልጅ ጋር። አንድ ሰውም እዚህ አፍርታል። አዎ። ረረረረ ፈጣነ ማለት ነው። አሁን ሁላችንንም እዚህ ያለነውን ራሱ ጓደኛ አርገህ ነው የምትወጣው። አይ ፍቅር ደስ ይላል። ይሄ ደግሞ ነገር ሲያድግ ነገ መተሳሰብ ይመጣል፣ ስለ ሀገር ማሰብ ይመጣል፣ ስለ ሀገር መጨነቅ ይመጣል። ስለዚህ ካሁኑ መፈቃቀር ጓደኛ ማፍራት ምናምን በጣም ቆንጆ ነው።
سلازي برتا بزيو كتل نسولب بنورو نو متادغو اندزا كونه بزو غادنيوچ ينوروال ሁሉም ስላንተ ማሰብ ይጀምራሉ አንተም ስለነሱ ማሰብ ሲጀምር ተደጋግፋችሁ ነገ ኢትዮጵያን ጥሩ ቦታ ታደርሷታላችሁ እሺ እሺ በርታ እንግዲህ ስለዚህ መጨረሻ ላይ አንድ የምትነግረን ነገር ካለ ለምሳሌ ትወና ላይ ነው የምትሰራው አረለ ሌላስ ምን አርት ምን ሌላ ተሞክራለ በቃ ትወና በትወና ዙሪያ ላይ ነው የምፈልገው ትወናን ነው በቃ የምትመችክ በጣም እናመሰግናለን ኤልያስ ደስታ እንግዲህ መድረኩ ላይ አሁን ስትምነሸነሽ እኔም ለማየት በጣም ጓጉቻለሁ መልካም ጊዜ ይሁንልህ ጥሩ እድል እመኝልሃለሁ አመሰግናለሁ ቆንጆ አርገት ዘጋይታል ቆንጆ አርገ ደግሞ ተተውናለህ ክብራትና ክብራን የኤልያስን ደግሞ እንቅስቀሳ ተመልክተን እንመለሳለን እናመሰግናለን ዛሬ كان زاري كي مجمر ياستي كان كان صفاد ما نابرا نا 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 وداز تقابلنا زيغا صوص جستوچن وداز ادرسلين ابراش كا اش صوص كيلو مسروچن دمو ان انت تلق مالاش تغاغزاچو تبابراچو بيون لقامو اشي اني دمو بالفو ادير الكفلهچوان اسو قاي قايون لاف قاي قاي صفات الله نتاش دمو አንቺ ባለፈው ለምድረው ድል ከፈልሽው ወይ አንተ ሰውዬ አረቆ ይጠብቀኝ ቆይስቲ ባለፈው 100 ብር ቅጣት አለብሽ ተበሻል አሁን ደሞ ጭራሽ ጨመርሽ በ100 ብሩ ድጋሚ ትማያለሽ 200 ብር አርግሽ ሰጭኛለሽ አሁን አልሰጥም እንዴ ለምድረው ማሰጭኝ ቆይስቲ እንደውም ጽፍሻለሁ አሁን አንቺ ሰጥዩ ሰጭኛል ሰጭኝም አልሰጥም ምን ታመጣለ ባልሰጥስ እኔ ነኝና ባልሰጥስ ወዮልሽ ቆይ አንቺ ሰጥዩ እሺ የህዝቡን ሁሉ ገንዘብ እየበላሽ እዛኛ እዚ እንቸገራለን ቆይ እኔማ በህግ ነው ማስጠይቀሽ ህግ አለ እኮ ሀገራችን ላይ ህግ እሺ እሺ አንተ ፈርም ያለሽ አፈርኝ አልፈርም ፈርም ያለሽ አፈርኝም ብያለሁ ዛሬ ወዮልሽ አልፈርምም አልኩኝ እኮ በቃ እሺ በግድ አፈርሚም እሺ እናንተ ከጨረሳችሁ አድርሱን ነው ከዛ አንቺን በኋላ እናወራለን አመሰግናለሁ የነገዎቹ እንቆች ክቡራንና ክቡራት የነገዎቹ እንቆች የተሰኘው ፕሮግራማችን ነው እየተከታተላችሁ ያላችሁት በፕሮግራማችን ደስተኛ እንደሆናችሁ ባለሙሉ ተስፋ ነን አሁን ወደሚቀጥለው ፕሮግራም እንወስዳችኋለን ያውኗ ተወዳዳሪ እንቁ ማናት እስቲ ሁላችሁም በሞራል ኤዶም ጌትነትን ተቀበሏት ህፃናንን ድንሽ ሰላም ነው ነቃነቃ ብለሻል ዛሬ ሀ በደንብ ነው የሚሰራው አረለ አዎ በጣም ብዙ ሰው በጣም ብዙ ሰው ነው እየጠበቀሽ ያለው ስንት ተመልካች እንዳለሽ ታቂያለሽ ስለዚህ በደንብ አርገሽ ቆንጆ አርገሽ እንደምትተውኝ እርግጠኛ ነኝ ትወናት ወጃለሽ እስቲ ስታርጊ ምን መሆን ነው የምትፈልጊው ዳንሰኛ ታንጂ በጣም ትወጃለሽ ዳንስ በጣም ጎበዝ ነሽ በጣም ኦኬ ማን ነው ዳንስም ያለማምድሽ እኔ ለብቼ ብቻሽን ከምን ይያያሽ ከዩቲዩብ ከኢንተርኔቶች ምናምን ያወራኩ ቲክቶክ ላይ የሚያሉትን የሸመድር ካንተ የሸመድርሽ ትሰራለሽ ከትምርታሽ ጋርስ እንዴት ነው እሱም አሪፍ ነው አረለ የቤተሰብ የመጨረሻ ልጅ ነሽ አይደለም ሁለተኛ ልጅ ነኝ ሁለተኛ ልጅ ከስርሽ ስንት አሉ ማለት ወደ ካንቺ ታናሽ ከኔ ታናሽ አንድ ወንድ ነው ማን ነው ስሙ ባርኩት እሱን የምትንከባከቢው አንቺ ነሽ እናትሽን እንዴት ነው በስራ ያገዝሻት ነው በጣም የሆነት ለምንድን ነው ታዲያ አይጥ የምትፈሪው እኔ እንጃ በጣም ነው የምፈረው ታይ እንጂ ጌታ አይጥ ስታይ አት ያለሻል አዎ ወይ ጉድ እና ምን ይሻላል ድመት የለም ቤት ውስጥ አረ አለ አለ ከደም ጀግና ጀግና ይሁን ታይ እንጂ ከነሱ አልፎ ነው ደሞ የምታያቸው አንድ ነበረች እሷን ገደሏት ምንዋ አይጧ በቃ አሁን ተገላግለሻል አሁን ተገላግለ አሁን ዳንስሽን ነው በቃ አሁን በቃ የታባ ሺክ ሺክ በቃ ስለዚህ አሁን የምታቀርብልን ከዳንስ ጌታ የያዘ ነገር ነው አይደለም መነባ ነብር ማቀርብላችሁ የማንን የጣይቱ ቡጥል ኦ የጣይቱ ዛሬ ጀግና ጀግና ይሰራራሽ ነው በጣም አሪፍኛም በጉጉት ምን ተጠብቀው ነው የሚሆነው
ታዲያ ዳንሱን አሁን ትወናውን እንዴት ነው የምታቀናጀው? ቀላል ነው ከተሞከረ በጣም ቀላል ነው። ቀላል ነው አይደል? ከትምህርቱ ጋርም ምን አልከኝ? ካራቴን በነገራችን ላይ ይሰራል። እኔ ጠፋው። ኧረ እባክሽ የት? ጆርጅ ልቴ ኮንዶ። ኦኬ አሁንም እየሰራሽ ነው? አሁንም እየሰራሁ። ዛሬ እንደውም በአጋጣሚ ሆኖ ፈተና ነበር። አሁን ነበር የምንፈተነው። ጊዜን እንግዲህ እዚህ ልታቀርቢ ብለሽ መተሻል። በቃ አሁን እነሱ እንደውም ተሰብስበው እርግጠኛ ነኝ እያዩሽ ነው። ቲፎዞ በቃ ዘጭ ነው ዛሬ። ሁሉም ላንቺ ነው የሚያፏጨው። እኔ ራሱ ከፊት ሆኜ እዚች ወንበሬ ላይ ሆኜ በደንብ እየመጣሁ እያየሁ እየተመለስኩ እያየሁ በጣም ምርጥ ጊዜ እንደሚኖር እርግጠኛ ነኝ። ምን ትይናለሽ እስቲ አንቺ? አሁን ለምሳሌ እንዳንቺ ቴኳንዶ ትሰሪያለሽ፣ ዳንስ ትሰሪያለሽ፣ ትምህርትም ላይ ጎበዝ ነሽ፣ ሚኒስትሪ ደርሰሻል፣ በዚህ ላይ ትወና ትሰሪያለሽ እና ህጻናት ልጆች እንደዚህ ከትምህርታቸው ጋር ሳይነካካ እንደዚህ ጊዜያቸውን አብቃቅተው እንዴት ይጠቀሙ? እኔ በነገራችን ቤተክርስቲያንም መንፈሳዊ ትምህርትም እማራለሁ። ለልጆች የምላቸው ነገር አንዱ ነገር ከታሰበ ሌላውንም ማድረግ እንደምንችል አስተምራቸዋለሁ። በጣም ጥሩ። ጊዜያችንን በአግባቡ ከተጠቀምን ለሁሉም ጊዜ ያለው ነው የምትይው። በጣም ጥሩ። በጣም ደስ ይለናል። ጥሩ ነገር እንደሚገጥምሽ ተስፋ አድርጋለሁ። ዛሬ ያንቺ ቲፎዞ ሆኜ ነው የማየው። ቆንጆ አድርገሽ ተውኚ። ጣይቱን ሆነሽ ስትይ እኔ መድረክ ላይ እንዳልወጣ ራሱ እየፈራው ነው። ክቡራትና ክቡራን እንግዲህ የነገዎች እንቆችን አሁን የምታደምቅልን መድረኩ ላይ የምትምነሸነሽበት እንግዲህ ጣይቱ ብጡል ልበልሽ? ጣይቱ ብጡል እንግዲህ መድረክ ላይ በደንብ እናያታለን። ለእሷም እንግዲህ ድጋፋችን እንሰጣለን። ተዝናኑበት። ፕሮግራማችን ይቀጥላል። እናመሰግናለን። ተው፣ የታሪክም ግፍ አለው። አንዱን ትቶ ሌላውን አንጠልጥሎ መች ይሆናል ልጆቼ? የቁርሾ ኩኪሳ ከመስራት ውጪ ደስታችሁ በእኛ በመሪዎች ህልም ብቻ ሳይሆን በራሳችሁ ስራ ልክ ጣሩ። ካልሆነ ልጆቼ ዛሬ በገቢሽ ሳትኖሩና ሳትሰሩ በእኛ ታሪክ ተባልታችሁ እንዳስቀሩ። ለምን ይሆን ወደ ኋላ ዞር ስንል አሜኬላው እንክርዳዱ ጉፋየው ብቻ የሚታየን? እንደ በሞቴ ልጆቼ ደግ ነገር ሳንሰራ ቀርተና ባለፈ ነገር ይቅርታ እንጂ ቁርሾ የለም። ቁርሾ እኮ አብሾ ነው፣ የማይለወጥ የማይሳሳ ጊዜ ቦታ የማይጠይቅ የምሱን እየወሰደ ከራስ ከቤተሰብ የሚያጣላ እርኩስ መንፈስ እኮ ነው ቁርሾ ልጆቼ። እመብርሃን ምስክሬ ናት። የሀገራችን ኢትዮጵያ እንቅልፍ እንዳጣል ሲያሻቸው እየተንጎራደዱብን ሲያሻቸው በቃላት ጥሪት እያመከኑ አፋቸው ደጋ ልባቸው ቆላ ሲሆን ያኔ እኔ ጣይቱ ብጡልን አልባልም። ትንሽ ትንሽ ይለኛል፣ እንደ አቅራቢታ ያደርገኛል። ተኩሽ ተኩሽ ይለኛል፣ የጉራዴው ድምፅ የባርቱ ሽታ ይጠራኛል። የአያቶቼ ደም የምዬ ሀገሬ ደም ያባንነኛል። ስላዳመጣችሁ የነገዎቹ እንቁዎች ዕድሜያቸው ከአምስት ዓመት እስከ 12 ዓመት የሆኑ የሕፃናትና ታዳጊዎች የትወና ውድድር ፕሮግራም አንደኛ ዙር ተጀመረ። በአንደኛው ዙር ተከታታይ ሳምንታት የተለያዩ ልጆች እየቀረቡ የትወና ብቃታቸውን ያሳያሉ። ብልጫ ያመጡ ከአንድ እስከ 10 ተመርጠው ይሸለማሉ። በተጨማሪም በቀጣይ በምንሰራው የቴሌቪዥን ተከታታይ ድራማ ላይ እንዲተውኑ ይደረጋሉ። በአንደኛው ዙር ከአንደኛ እስከ 10ኛ የሚወጡትን 10 ልጆች ለመለየት ሌሎች ዳኞች አንሰይምም። የሚዳኙት
እርሶ ራስዎ ነዎት። አንድ ጊዜ ለልጆ ደምስ ይሰጣሉ። ሌሎችም የርሶ ልጆች ናቸውና በሚዛናዊነት ያለ አድሎ ሁለት ጊዜ ደምስ ይሰጣሉ። ከዛ አሸናፊዎቹ ይለያሉ። መልካም እድል የነገዎቹ እንቆች ነገዎቹ እንቆች እንቆች የኢትዮጵያ ተስፋው ህፃናነን ልጆች የሀገራችን ተስፋዎች ህፃናነን ልጆች የሀገራችን ተስፋዎች ህፃናነን ልጆች የሀገራችን ተስፋዎች ህፃናነን ልጆች የሀገራችን ተስፋዎች